ሰላም ሰላም ኢትዮጵያውያን እንዴት ናችሁ? እንደምን ዋላችሁ? ታገኝ ተሻለ ነኝ። ዛሬ ራይስ በአትክልት ልሰራ መጥቻለሁኝ። በክችን የኔ ክችን ነው ይሄ። ምክንያቱም የራሳችሁ ሙያ አላችሁ፣ ግን ይሄን የኔ ላሳያችሁ ነው የመጣሁት እዚህ ማለት ነው። እና አክብራችሁ ስላያችሁኝ ላይክ እና ኮሜንት ስለሰጣችሁኝ በጣም አመሰግናለሁ። በያላችሁበት እድሜና ጤና ይስጣችሁ፣ ከነ ቤተሰቦቻችሁ እግዚአብሔር ይጠብቃችሁ። ኢትዮጵያም ኢንተርኔት እየተከፈተ ነው። ተከፈተ ቢባልም ያን ያክል ኮሚኒኬት ለማድረግ አስቸጋሪ ነው። ግን ኢትዮጵያ ተመልካቾቼ የተወሰነ ፐርሰንት አለ። ኢትዮጵያ ዩሮፕም፣ አረብ ኤምሬት ላይክ አረብ ሀገርም አለ ያሳየኛል። ግን ስፔሻሊ አሜሪካን ሀገር ነው ብዙ ተመልካች ያለኝ እና በጣም በጣም ነው የማመሰግናችሁ ወንዶችም ሴቶችም የኔን ቻናል አክብራችሁ ስላያችሁት በጣም ነው የማመሰግነው። አሁን ወደ አዘጋጀሁት ራይስ በአትክልት እንዴት ማዘጋጀት እንዳለብኝ አሳያችኋለሁ። ብዙ ወሬ አላበዛባችሁም። እንዲሁም የእንቧ ፋሚሊዎች ሰብስክራይብ ያደረጉኝ እነሱ ናቸው። ቻናሌ እንደዚህ በፍጥነት ሰብስክራይብ እንዲያገኝ ያደረጉኝ እነሱ ናቸው እና በጣም ነው የምወዳቸው። ልክ እንደ ራሴ ፋሚሊ በጣም ጥሩ ሰዎች ናቸው። በጣም አክብሮታቸው እህትሽ እንዴት ሆነች እያሉ እስካሁን ይጠይቁኛል እና በጣም ነው የማመሰግነው። ያሬድን ባለበት ሰላም ሁን። የያሬድ ፋሚሊዎች ናቸው፣ እንቧ ፋሚሊ ናቸው። አሁን አልተሰባሰቡም፣ ምክንያቱም እሱ የለም መሰለኝ። ዋቴቨር በጣም ነው የማመሰግናችሁ። በዚህ አጋጣሚ ዘመዶቼም ቤተሰቦቼም ባለቤቴ በያላችሁበት እድሜና ጤና ይስጣችሁ ሁሉም ዘመዶቼ። እና አሁን ወደ ስራው እንሄዳለን። ወደዚህ ስንሄድ እዚህ ጋ ፍሮዘን ቬጅቴብል አለኝ፣ ሽንኩርት አለኝ፣ እዚህ ጋ ዚኩኒ አለኝ፣ እዚህ ጋ ኮሊፍላወር ወይም የአበባ ጎመን የምንለው አለ። የጾም ነው የምሰራው። ይሄኛው ደግሞ ባሮ እና ነጭ ሽንኩርት አለኝ። ጅንጀር አልጨምርም። እዚህ ጋ ቲማቲም ውሃ ተጨምቃ ፍሬዋ እንትን ብላ አገንፍዬ ያዘጋጀዋት ትንሽ ቲማቲም አለች። አለመጨመርም ትችላላችሁ። እዚህ ጋር ዘይት አለኝ። ሲነመን ወይም ቀረፋ ፓውደር አለኝ። ቀረፋ ስለሌለኝ ነው። እዚህ ጋር ትንሽ ቲመሪክ አለኝ፣ እርድ ማለቴ ነው፣ ይቅርታ። እዚህ ጋር ጨዋ አለ። እዚህ ጋር ደግሞ ይሄ ብላክ ፔፐር ወይም ሀላፒኒዮ ቃሪ አለኝ። ይቺ ቅጠል ደግሞ እኔ ስሟን አላቃትም፣ ይቅርታ አድርጉልኝ፣ ግን ለራስ ትገባለች ገዝቻለሁኝ። እንደገና እዚህ ጋር ምን አለኝ? ሬድ ፔፐር። ይሄ ለቫይታሚን ኢ በጣም ጠቃሚ ነው ይሄኛው፣ እና ከለሩንም ያሳምረዋል ብያለሁኝ። ራይሱን እዚህ ጋር እየቀቀልኩ ነው። ራይሱ ይኸው እየበሰለ ነው። ራይሱን ስትቀቅሉ ያው ቅድም እንዳሳየኋችሁ አንድ ካፕ ራይስ ሁለት ካፕ ውሃ ነው እና በዚህ ትንሽ ዘይት አድርጉበት እንዳያያዝ። አሁን ወደ ስራው እንሄዳለን። ተከታተሉ። ሽንኩርቱን እያቁላለሁ ነው። ሽንኩርቱን እንደዚህ ትንሽ በተለይ ካለ በኋላ የአበባ ጎመን የምንጨምረው የአበባ ጎመንን እስኪ ማርጀዋለሁ፣ ምክንያቱም ቶሎ እንዳይፈርስ እስኪ ማርጋቸው እሱ ነው ትንሽ የማይበስለው እና ሌሎቹ የፍሮዘን አትክልቱን በጣም ቀላል ነው ለመብሰል። ይሄኛውን ነው መጀመሪያ እንደዚህ አድርጌ የማበስለው ከሽንኩርቱ በኋላ እና ቤቱን ካቁላለው በኋላ ይሄን አበባ ጎመን ከዛ ሌሎችን ደግሞ ቶሎ ቶሎ ጨምራቸዋለሁ። ተከታተሉ። ይሄው እንደዚህ ይመስላል። አሁን ዝኩኒን ጨምርበታለሁ እና ነጭ ሽንኩርት ነው ይጨምራሉ እና ባሮ ሽንኩርትን እና ደግሞ የፍሮዘን ልጅ ተብላለኝ። ሁሉንም አንድ ላይ አድርጎ ይሄ ትንሽ እስቲም ማድረግ ነው፣ ብዙ መብሰል አያስፈልገውም። አሁን ይሄ የራይሱ ሶስ ነው ማለት ነው። ትንሽ መረቅ የለውም። አትክልት ብዙ አደረኩበት፣ ምክንያቱም አትክልት የማበዛበት ራይስ ድርቀት ስለሚያመጣ እነዚህ አትክልቶቹ ድርቀት እንዳያስይዘን ያደርጋሉ ማለት ነው እና ትንሽ ደቂቃ በኋላ ተመልሼ እመጣለሁ። ተከታተሉ ተመልካቾቼ፣
ሰነመኑንና እርዱን ጨምሬበታለሁ። ቅመማ ቅመሙ ገብቷል። አሁን የቀረው ቃሪያ ብቻ ነው። አሁን እየበሰለ ነው። ትንሽ ይቀረዋል። አሁንም ራይሱን ለመጨመር ትንሽ ይቀረዋል። ከላይ ነው የጨመርኩት እርዱን፣ ምክንያቱም እንዳያጠቁርብን ራይሱን ጥቁር እንዳያደርገው እና ሰነመኑንም ትንሽ። ሰነመን ደግሞ ቀረፋው ራሱ ካላችሁ ቀረፋው ያልተፈጨ ቆንጆ ነው። የተፈጨው ትንሽ ስለሚያጠቁር፣ እኔ ግን ስለሌለኝ ነው የተፈጨውን የጨመርኩበት። ያን መጨመር ትችላላችሁ። ይሄን ቃሪያውን ደግሞ ትንሽ ጠበስ ጠበስ ማድረግ አለባችሁ፣ ይሄ ሬድ ፔፐሩን ማለት ነው። ምክንያቱም ውሃ እንዳይ ያረገዋል። እዚህ ላይ ትንሽ ጠብሰን ነው የምንጨምረው። በቃ ተከታተሉኝ። ራይሱንና ቃሪያውን ለመጨመር ተመልሼ እመጣለሁ። ሰላም ቆዩ። ሰው ተመልካቾቼ፣ አሁን ይሄው ደርሷል። እንትኑ ሶሱ ደርሷል። ራይሱን ይጨምረዋሉ። የተቀቀለውን ራይስ ጨምረዋለሁ። ዘይት ስላረኩበት አይቦካም፣ ፍርፍር ነው የሚለው። ሰው አሁን ራይሱን ጨምሬያለሁ። ይኸው እንደምታዩት ነው። ይህን ይመስላል። አሁን ቃሪያዎቹንና ይህንን መጨመር አለብኝ። ቃሪያው ያው ለመልክ ነው እና ይህንንም የጠበስኩትን ሬድ ፔፐር ጨመርኩበት። ዋው በጣም ያምራል። እንደፈለጋችሁ መክተፍ ትችላላችሁ። አከታተፉን ዝም ብዬ እኔ መልኩ እንዲያሳምርልኝ ነው ሰንጠቅ ሰንጠቅ ያደረግኩት። በጣም ከለርፉል ራይስ ነው። ከለርፉል መሆኑ ደግሞ ለጤንነታችን ለቫይታሚን ኢ ለቫይታሚን ኤ ጠቃሚ ነው። ይሄ ከለርፉል አትክልቶች ማለት ነው። ኒትሬሽን እንደተማርኩት እንግዲህ ይህን ይመስላል የዛሬው ራይስ በአትክልት አሰራሬ። እንደወደዳችሁ ተስፋ አደርጋለሁኝ። አሁን አብረን እንቀምሳለን እና ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። አይሆፕ በጣም ነው የሚያምረው። አሁን ሳህን ይዤ ልምጣ። ሰው ልቅመስላችሁ። ሰርቼ ካልቀመስኩት እናንተ እንዴት እንትን ልትሉ ትችላላችሁ? እና እሺ እንብላ እንግዲህ። በጣም በጣም ይጣፍጣል። እናንተ ሞክሩት። ስለተከታተላችሁኝ አመሰግናለሁ። አክብሮታችሁ አይለየኝ። ላይክ እና ሰብስክራይብ አድርጉልኝ። እታገኝ ተሻለ ነበር። ኔክስት ታይም እስከምንገናኝ በሌላ ቪዲዮ። ለዛሬው ሰላም ሁኑ።